ቀደም ወደ ቤላ ሲገባ ካፖርቴን በጀጄ ነበር አሁን ደግሞ ቅዝቃዜው መጥቷል ዝናብም ሊጥለው ስለዚህ ካፖርት አርገናል የክረምት ወቅት ከመሆኑ ጋር ተያይዞ ደግሞ አለባበሳችንን ከዛ ጋር ማስኬድ አለብን ማለት ነው ማስኬድ አለብን አዎ ለምሳሌ አሁን ሞዴላችን ሳሚ ከቤት ሲወጣ እንደዚህ ነው የወጣው እንደምታዩ ሹራብ ጃኬት ኖርማል ነው ጧት በነበረው አየር ቆንጆ ነበር እየመሸ ሲመጣ አየሩም እንደዚህ የሆነ ሲመጣስ ምን ያረጋዋል መኪናው ስለያዘው ነው ጃኬቱን ወይስ ካፑን ተቀማል እስቲ ነው ሳሚን አልብሰነው እሺ ይሄ ራሱ ሙቀት የሚሰጥ ነው በተጨማሪ ደግሞ ስካርፉን ጣል ቢያረግ የበለጠ ያምርበታል ለት እንዳማረበት አይሹ ሳሚ ብርዱን እሱ ይዞት የመጣ ነው ይመስለው ብርዱንና ክረምቱን በጣም እንጂ እንደዚህ ለብሶ ብታይ በቃ አፊስታም ወከም ቢያረግ ክረምቱም ዳሰ እንደዚህ ዘንጦ እናየዋለን ማለት ነው ይሄ አሁን እንግዲህ ለወጣቶችም ይሆን ነው ለክረምት ይሄኛው አለባበስ አዎ በማንኛውም ሰው እንደ እድሜ ወሰን የለውም ማንኛውም ሰው ስካርፉን ጣላሮ ጃኬቱን ቢለብሶ በሹራቡ ላይ ያምራል በሸሚዝ ከመናረገው ሹራቡ ሙቀት የሚሰጣናል ስካርፉ ሙቀት ይሰጣናል ጃኬቱም እንደምታዩ ነው ዝናቡም እየባሰ ነው እየጨላለመም ነው ايه ما تاسن نوطا منامن نجر من نادرغو اللباس نو كابورتو سكارفو كالروم كله نجر ماچو منام دسيلا بتام يامرال لازمطانا سلازي لاندي هينت اهون هيلنيا بردني يالو يعني امج يقزقزني يالو سلازي اندي هينت لبس كلبسن انغفو لا يقزقزني اندي نكاو سكارف ارغول ايه دمو وردم ياله نو اوفر كوت نو مش كبدال اوفر كوت نو اه كوست شوراب ارغوال جاكيت ارغوال قدام داي نو اين دمو كماكينا شوطا دربوتال በጣም ያምራል ምናልባት አሁን እንደ ቀድሞ ያየሩ ሁኔታው ቢቀየር ፀሐይ ወይ ሙቀት ነገር ቢመጣ ይሄን ደሞ አውልቆት ያቺ ያይ በእጁ ይዞ ይዛ መኪናውስ ማስቀመጥ ይችላል መኪናውስ ተመም ያምራል በጣም አሁን ደሞ ኤልሲ ምናየው የሥራ ባህሪያቸው ሱት የሚያስለብሳቸው ሰዎች ያው ክረምቱን እንዴት ያሳልፉታል ነው ባስ አሁን ሳሚ ምንድነው ቢሮ ሲገባ ያው ያወለቀው ነው ካቱን ኦቨር ኮት ነው የለበሰው ስራውን መስራት ይችላል በዛ ይቀጣል እንዴ ሲወጣም ደሞ ዝናብ ከሆነ ላይው ላይ ደረቦት መቀመጥ ይችላል ማለት ነው አው ቀደም ሲል ያየናቸው አሁን ለካዥዋል አለባበሶች የሚሆኑ የጃኬት አይነቶች ወይ ደሞ ኦቨር ኮት ነበር ያየነው ከሙሉ ልብስ ጋርም ሙሉ ልብስ የግድ የሚለይ ስራ አይነት ያላችሁ ሰዎች እንደዚህ አይነትን መጠቀም ይችላሉ ማለት ነው። መጠቀም ይችላሉ ማለት ነው። ቢሮአቸው ሲከው ያልቆታል። ሲወጡ ደግሞ ዝናብ ከሆነ ብርድ ከሆነ ጣል አድርገው ከዛ ጋር አለባበሳቸውም ላይ ያምራል። በጣም ነው የሚያምረው። አሁን ያደረገው ሞዴላችን ያደረገው አለባበስ በጣም ደስ ይላል። ተመልካቾችም ይሄንን አይተው በየራሳቸው እንደሚተገብሩ ተስፋ አደርጋለሁ። በጣም ያምራል። ማፊያ የነበረውን አይተነዋል ያኛውን ደግሞ መብራቱ ዲዛይኑ ቤቱ ሎኬሽኑ በጣም ደስ የሚል ነው ልብሱ ጫማው የሚያቀርባቸው ሽቶቹ እንደዚሁ ለየት ያሉ እንደሆነ ይታወቃልና የቤቱ ዲዛይኑ በራሱ ደግሞ በጣም ለየት ያለ ነው ኢንተሪየር ዲዛይን እንዴት ነው የሰራችሁት ኢንተሪየር ዲዛይኑ እኛ በሚመቸን ለልብሳችን ይሄን ብናረገው ይሄ ነው ይሄንን ብናረገው እዚህ ቦታ ብናረብለን ተነጋግረን እኛው ነን የሰራ ነው ያው ባለሙያ እንዳለ ሆኖ አብዛኛው አዲስ አበባ ውስጥ የምታያቸው ስኮች ለሌሎች ሰዎች ነው ሱቆች ባይዘው አሁን በጣም ያማሩ ነው አስተውለሻል እቺ በጣም በተለየ ወንዶች ደግሞ ቀደም ባለው ጊዜ የሴቶች ነበር ቡቲኮች በጣም አምረው ደምቀው እናያቸው አሁን ግን የወንዶች በጣም ዲሰንት የሆነ በጣም አይነት ዲዛይን አለና የእናንተም ለየት የሚያደርገው እሱ ዲዛይን ይመስለኛል አዎ በስለኛ ፕሮግራማችን ተመልካቾቻችን ስለ ወንዶች አለባበስ በተለይ ከክረምት ጋር ተያይዞ ጫማ ደግሞ ለወንዶች በጣም መሰረታዊ ነገር ስለሆነ
ምን አይነት ጫማዎችን ማድረግ አለብን? ከጫማ ምርጫ ጋር በየቤቱ ወንዶች ሊኖራቸው የሚገባው ጫማ አይነት የትኛው ነው? እንደዚሁም ደግሞ ከሽቶ ጋርም ተያይዞ ለወንዶች የትኞቹን የሽቶ አይነቶችን አይነታቸውን የመሰሉትንና ታሪክ ጥቆማዎችን የምንሰጥበትን ፕሮግራም ወደ ተመልካቾቻችን እናደርሳለን። ኤልሳ ሰፋይ ስለኛ ፕሮግራም አዘጋጅ ነኝ። አጠገቤ ደግሞ ዮናስ ባልቻ በወንዶች ልብስ አጠቃላይ ከወንዶች ጉዳይ ጋር በደም ስፔሻሊስት ነው። ጥሩ ማብራሪያዎችን ይሰጠናል። አብራችሁን ሁኑ። እንደምናየው የተለያየ የሰውነት አቋም በእድሜያቸው የተለያዩ ሰዎች ወንዶች ሆነው እንዴት አድርገው ይለብሳሉ የሚለውን ነገር የሚያሳይ ነው። አዎ፣ ሁሉም እንደምታያቸው እድሜያቸው፣ ካራክተራቸው፣ ባህሪያቸው፣ ስታይላቸው የተለያየ ሰው ነው። ግን ሁሉም በራሳቸው ዝንጥ ብለው እንደምታያቸው እንትን ብለዋል፣ አምሮባቸዋል፣ ክረምቱን መስለዋል። ሁሉ በጣም ያምራል። እኛም በርዶን እየጠጣ ነው፣ እነሱም የጠጡ ነው። እስቲ አንድ ሁለቱን እናናገራቸዋለን። ግን ካለባበስ ጋር ተያይዞ ሰዎች የሚውሉበት ቦታ፣ እድሜያቸው፣ የሰውነት አቋማቸው ይለያያል። ሁላችንም አንድ አይነት አይደለንም። ስለዚህ ለዛ ተስማሚ የሆነውን አለባበስ እንዴት አድርገን እንመርጣለን የሚለውን ደግሞ ማሳየት ነው የምንችለው። በመሀል ያሉት በተለይ በጣም ደስ የሚል አለባበስ ነው ያለው። በጣም በቃ ሁሌ እንደዚህ ነው። በጣም ከስተመራችን ነው። ሁሌ እንደዚህ ነው ሙሴ፣ ከነ ስታይሉም ጭምር በጣም ለየት ያለ ነው። በጣም እስቲ ከፈቃደኛ ከሆነ ብታናግሩ ደስ ይለኛል። በጣም ቆንጆ። ተመልካቾቻችን እንግዲህ የስለኛ ፕሮግራማችንን እየተከታተላችሁ ነው። ከወንዶች አለባበስ ጋር ተያይዞ ወንዶች በየትኛውም እድሜ ክልል ላይ የተለያየ የስራ አይነቶችንም ቢሰማሩ በየትኛውም የስራ መስክ ላይ ቢሆኑ ከእነሱ ጋር በሚሄድ መልኩ አለባበሳቸውን እንዴት ማሳመር ይችላሉ የሚለው የሚያሳይ ያጠገብ ደግሞ በተለያየ የእድሜ ያቋቋም የሰውነት አቋቋም ሁኔታ ያሉ እንግዶች አሉኝ። አንዳቸው መርጬ ላነጋግር፣ ምክንያቱም ከሌሎቹ ጋር ቀደም ሲል ከአብዛኞቹ ጋር ተገናኝተናል። እንዴት ነው ማልበል ስምህን? እንግዲህ በጣም ዘንጣል። አለባበስህም ስታይል በጣም ለየት ያለ ነው። ፋሽን ተከታይ ነኝ ብለህ ታስባለህ ወይ? ራስህ ስታይል አለኝ ነው? እንዴት ነው ምንድን ነው ትላለህ? ጸዳ ያለ ነገር አዎ፣ እውነት ነው፣ እውነት ነው። አሁን ጸዳ ያለ ነገር በራስህ ስታይል ስትለብስ ምን ስሜት ይሰጣል? ለስራ ለቀን ውሎ ኮንፊደንስ ኮንፊደንስ ያስ በጣም በጣም ኮንፊደንስ ይሰጥሃል። ከሰዎች ጋርስ ባለ ግንኙነት ምን አስተያየት ትቀበላለህ? ቀደም ሲል እንግዲህ እነ ዮናስ ሲነግሩኝ በጣም ለየት ያለ ስታይል ያለው አንድ ጓደኛ አለን ብለው ነበር እና ሰዎች በዚህ መልኩ አንተን ማወቃቸው ምን ትርጉም ይሰጣል? ምን አይነት ስሜት አለው? ደስ ይላል። ሰው አንዳንድ ኮመንትስ ታገኝ ሙሴ ሁሌ እንደዚህ ነው። ሙሴ ሁሌ እንደዚህ ነው። ዘንጦ ነው የምታየው። በቃ የጺም ስታይሉም ራሱ ሁሉ ነገሩ ደስ ይለናል። እኔ ያው ምን ያህል ልብስ አለህ? ሙሉ ልብስ ለምሳሌ አሁን ሱት ነው ያረከው፣ ታውቋለህ በቁጥር ያው ለሰው ሰጣለሁ። አንድ ስገዛ አንድ ለሰው አይደል? ካልሆነ ቤት ውስጥ ልብስ ይበዛ ደግሞ ጥሩ አለ ያለን አዲስ ፋሽኑ መከተል። አሁን እንግዲህ እንደምናየው ከጫማ ጀምሮ እስከ ላይ ድረስ በጣም ተጠንቀቀ አስበህ እንደለበስክ ነው የማየው። እና አንድ ላይ አድርገህ ነው ስትገዛው ጀምሮ ነው ወይ ስራ ስታውቀዋለህ አሳክተህ ከዚህ ልብስ ጋር ይሄ ጫማ ይሄዳል ብለህ ነው የምትለብሰው? ሁሌ እዚህ ቤላ ስመጣ የማየውን ልብስ በዛ ደስ ይለኛል። በዛ ምክንያት ሁሌ ሱፍ ነው የምታደርገው? ካዥዋል ነገር ጅንሶች እንደዚህ? ጅንስ በምን በሸሚዝ በጣሊያን ጫማ በጣሊያን ጫማ ትሬይለር አሉ። በጣም አመሰግናለሁ።